ሰላም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በዛሬው የመስታየት ዲቮሽን ፕሮግራማችን ከሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 የሚገኘውን ክፍል እንደ እግዚአብሔር ፈቃድ በጥቂት ደቂቃ ውስጥ እናያለን ሁለተኛ ጢሞቴዎስ ምናልባት በደብዳቤ ይዘቱ ከታየ ጳውሎስ ለጢሞቴዎስ የላከለት የመጨረሻ ኑዛዜ ቢባል ማጋነን አይሆንም ጳውሎስ ካለበት የእስር ሁኔታ ካለበት ከሰው የመገለል ሁኔታ ካለበት የተለያዩ ነገሮች ጫና አንጻር ይህንን የሁለተኛ ጢሞቴዎስን መልእክት ሲጽፍለት ለሚያነበው ሰው ምናልባትም ጳውሎስ ለጢሞቴዎስ የጻፈለት የመጨረሻው የአልጋ ላይ ኑዛዜ ሊለው ይችላል ይህንን የምንልበት ደግሞ ምክንያት አለን በተለይ ደግሞ የሁለተኛ ጢሞቴዎስ ምዕራፍ አራት የመጀመሪያዎቹ ቁጥሮች ጳውሎስ ጢሞቴዎስን እንዴት ባለ ሁኔታ ሊያየው እንደሚናፍቅ ሊያየው የሚናፍቀው ደግሞ ለምንም ሳይሆን የእድሜ ዘመን ቆይታው ደግሞ እየተገባደደ ከመሆኑ አንጻር እንደሆነ በደንብ ማስተዋል ይቻላል ሁለት ነገር ልብ እንድንል ማስታወስ ተገቢ ነው በዚህ የሁለተኛ ጢሞቴዎስ መጽሐፍ አጠቃላይ ይታ ላይ ጳውሎስ በህይወት ዘመኑ አገልግሎቱን ጨርሶ የሚሰናበትን ሰው ሲወክል ጢሞቴዎስ ደግሞ በህይወት ዘመኑ በአገልግሎት የመጀመሪያዎቹ አመታት ላይ ያለ ሰውን ይወክላል ስለዚህ ጳውሎስ በመውጫ በሩ ላይ ነው ያለው ጢሞቴዎስ ደግሞ በመግቢያ በሩ ላይ ያለው ማለት ነው ጳውሎስ ለጢሞቴዎስ ይህንን መልእክት ሲጽፍለት ከህይወት ዘመኑ ከአገልግሎቱ ከአጠቃላይ የህይወት ቆይታ ልምዱ ወደ ኋላ መለስ እያለ ይጽፍለታል ጢሞቴዎስ ደግሞ ከኋላ ሆኖ ጳውሎስ ወደፊት የሄደውን የአገልግሎት ህይወቱን የህይወት ዘመን ልምዱን የምድር ቆይታውን ደግሞ እያስተዋለ ይከተለዋል ማለት ነው በእርግጥ እዚህ ጋር ማስተዋል የሚገባን አንድ ነገር ጳውሎስ እና ጢሞቴዎስ የአገልግሎት የጋራ ጊዜ ደግሞ አሳልፈዋል እዚህ ክፍል እንደውም አሁን የምናየው ክፍል ምዕራፍ 3 ቁጥር 10 ጀምሮ ያለው ክፍል ላይ ጳውሎስ ለጢሞቴዎስ በኢቆኒዮን በልስጥራን የደረሰብኝን ያየሁትን ስደቴን ጽናቴን ትምህርቴን እያለ በጋራ ያሳለፉትን ጊዜ ጥቂት ይጠቅስለታል ስለዚህም ጳውሎስ ለጢሞቴዎስ የጻፈለትን ይህንን መልእክት ስናስብ ሁለት በዕድሜ እዚህና እዚያ ጫፍ ላይ ያሉ በአገልግሎት የዕድሜ ቆይታ እዚህና እዛ ጫፍ ላይ ያሉ በህይወት በመሰንበት ደግሞ እድል በመጻይ ዕድል ደግሞ እዛ ጫፍና እዚህ ጫፍ ያሉ ሁለት ካራክተሮች እንደሆኑ ሁለት ገጸ ባህርያት እንደሆኑ እያሰብን እንቀጥላለን ማለት ነው የሁለተኛ ጢሞቴዎስ መጽሐፍን ለመረዳት በሁለት አንጓ ብንከፍለው ቀለል ያደርግልናል የመጀመሪያው ከምዕራፍ አንድ ቁጥር አንድ እስከ ምዕራፍ ለቁጥር 14 ከዚያ ደግሞ ከምዕራፍ 2 ቁጥር 15 እስከ ምዕራፍ 4 ቁጥር 10 አካባቢ እስከ 14 ም ሊዘልቅ ይችላል ከዚያ በኋላ ያለው የሰላምታ ማገባደጃ ስለሆነ ታዲያ ይህንን ከፍለን ስናይ የመጀመሪያው ክፍል ጳውሎስ ለጢሞቴዎስ ጥሪውን በደንብ ትኩረት ሰጥቶ እንዲይዝ ያሳስበዋል ጥሪህን ችላት በል አድርገ ያዝ ይለዋል በሁለተኛው ክፍል ደግሞ በነ በጢሞቴዎስ ባለበት ቤተ ክርስቲያን ውስጥ ከተነሳው የስህተት ትምህርት አንጻር የስህተት ትምህርቱን አንድ ጥግ አደርሰ ጋብ አድርገ በቶሎ እንድትመጣ ፈልጋለሁ ይለዋል ታዲያ ይህንን መሰረት በማድረግ ምዕራፍ 3 ቁጥር 16 እና 17 የሚያርፈው አሁን በተናገርኩት ክፋይ መሰረት ሁለተኛው ምድብ ላይ ይሆናል ማለት ነው ታዲያ ጳውሎስ ለጢሞቴዎስ ከመምጣትህ በፊት እንዲህና እንዲህ አድርግ የሚለው ክፍል ያለው በሁለተኛው ባሳየውት ምድብ ነው ጳውሎስ ጢሞቴዎስ በቶሎ እንዲመጣለት ፈልጓል የፈለገበት ደግሞ ምክንያት ተጠቅሷል በቶሎ እንዲመጣ ይፈልጋል ከክረምት በፊት እንዲመጣ ይፈልጋል ደግሞ በርኖሱንና መጽሐፍቱን ደግሞ ይዞለት እንዲመጣ ይፈልጋል ይህ የሆነው እንግዲህ ሙሉ መጽሐፉን ስናጠና እንደምናገኘው ጳውሎስ በእስርና በአስቸጋሪ ሁኔታ ውስጥ ስላለ ምዕራፍ አራት ላይ ደግሞ በደንብ እንደተናገረ ህይወቴ በመስዋዕት እንደሚሰዋ ሆኖ ቀርቧል ስላለ በህይወት ለመቆየት በጣም አዳጋች ሁኔታ ውስጥ ነው ያለው የክረምቱን እንቅስቃዜ ደግሞ መቋቋም የማይችልበት ደረጃ ላይ ደርሷል ስለዚህ የጢሞቴዎስን መምጣት በጣም ይናፍቃል ከመምጣት መናፈቁ በላይ ደግሞ ይዞ እንዲመጣ የሚፈልገውም ነገር ደግሞ አለ አንዱ በርኖስ ነው ቅዝቃዜ ለመቋቋም ሌላው የሚያስገርመው ግን መጽሐፍቱን ይልቁኑ በብራና የተጻፉትን ይላል ምናልባት ቅዱሳት መጽሐፍትንም የሚያጠቃልል ስለሚሆን ይሄ የመጽሐፍቱ ስብስብ ጳውሎስ በዚህ አስቸጋሪ ጊዜ ደግሞ መጽሐፍቱን እንደፈለገ እናያለን ታዲያ ይህንን እንደ መግቢያ ካልን ወደ ወደኛ ወደ ዋናው ክፍላችን ስንገባ ከምዕራፍ ሶስት ቁጥር 10 እስከ ምዕራፍ 3 ቁጥር 17 ድረስ ያለውን እንደ አንድ የአውድ ማዕቀፍ እንይዝና ከዚያ ምዕራፍ 3 ቁጥር 16 እና 17 ላይ በደንብ ትኩረት አድርገን እንቋጫለን በአጭር ደቂቃ ውስጥ እንግዲህ ምዕራፍ 3 ላይ ዘመኑ በጣም እንደሚከፋ ከዚህ በኋላ የሚመጣው ጊዜ በጣም አስቸጋሪ እንደሆን የሚጨንቅ ጊዜ እንደሚመጣ ይናገራል እንግዲህ እንደምታውቁት ይሄ ዘመን አስጨናቂ ከሚባሉት ዘመኖች አንዱ ነው ሊመጣ ያለው ዘመን ደግሞ ከዚህ የባሰ አስጨናቂ ነው የሚሆነው ለምንድን ነው አስጨናቂ የሚሆነው ከተባለ አንድና ዋነኛው ምክንያት ሰዎች የእግዚአብሔርን ህግጋት ሊከተሉ ሊጠብቁ አለመውደዳቸው ስለሚጨምር በዚህ ወገን ደግሞ የእግዚአብሔርን ህግ እንጠብቃለን የሚሉ ሰዎች የእግዚአብሔር ህግ ባለመጠበቁ ምክንያት የእግዚአብሔር መንግስት ህግ ባለመጠበቁ ምክንያት የሚጨነቁበት ጊዜ ማለትም ነው ታዲያ ይህንን ካለው በኋላ ምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ቃል ይጠቀማል አንተ ግን ይላል እንግዲህ የሁለተኛ ጢሞቴዎስ በአጠቃላይ የጢሞቴዎስ አንድ ነገር የምትቀይር ቃል ብትኖር አንተ ግን የሚል ነው ለምሳሌ እንደዚህ ወደ ዓለም ይዞርና ዓለም እንደዚህና እንደዚህናት እንደዚህና እንደዚህ ናት ካለ በኋላ ወደ ጢሞቴዎስ ዘወሪልና አንተ ግን ይለዋል ይህም ማለት ዓለም እንደሚመላለስ ልትመላለስ የተጠራህ አይደለህም ዓለም ያገኘውን ትምህርት ያገኝህ አደለህም ዓለም የተካፈለውን ህይወት የተካፈልህ አደለህም አንተ የተለየ የእግዚአብሔር መንግስት ህይወት የተካፈልክ ሰውነህ ይለውና የትኩረት አቅጣጫውን ይቀይርበታል ምናልባትም አንድ ሰው ወደ ሆነ አቅጣጫ ዞሮ እያየ ወደ ራሳችሁ ዘወር አድርጋችሁ ጉንጩን ይዛችሁ የምትመልሱት አይነት አዟዟር ጳውሎስ ለጢሞቴዎስ እንደዚህ ይላል ዘወር ያደርገውና አንተ ግን ይለዋል ታዲያ ይቀጥላል አንተ ግን ትምህርቴን አካሄዴን ሀሳቤንም እምነቴንም ትግስቴንም ጽናቴንም ስደቴንም መከራዬንም ተከተልህ እንግዲህ እግር በእግር አይተዋል ማለት ነው በአንጾኪያና በኢቆኒዮም በልስጥራንም የሆነብኝን የታገስሁትንም ስደት ታውቃለህ ይላል አይ ዊትነስ ነህ የአይን ምስክር ነህ ይለዋል ከዚያ እንደዚህ ይሆናል የሆነብኝን የታገስሁትንም ስደት ታውቃለህ ቁጥር 12 ጌታም ከሁሉ አዳነኝ በእውነትም ይላል በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል ታዲያ አንድ ነገር ልብ እንበል እዚህ ጋር በኢቆንዮም በልስጥራን የሆነብኝን የታገስኩበትን የታገስኩትን የደረሰብኝን ታውቃለ ሲለው በቃ ጳውሎስ ይለያል የክርስትና ማሳያ የሚሆን ሰው ነው ብሎ እንዳይደመድም ጢሞቴዎስ ቀጥሎ ቁጥር 12 ላይ እንደዚህ ይለዋል በእውነት በክርስቶስ ኢየሱስ እግዚአብሔርን ሊመስሉ የሚወዱ ሁሉ ይለዋል ያ ማለት አንተንም ይጨምራል እንደማለት ነው ጢሞቴዎስን ዛሬ እኛ የምናነበውንም ይጨምራል ማለት ነው በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ምክንያቱም በቀደመው ክፍል እንደጠቀሰው አለም የእግዚአብሔርን ህግጋት ፈጽሞ ባለመከተል መንገድ እየሄደች አንተ ግን የተባለ ሰው ከመሰደድ ውጭ ምርጫ የለውም ከመነቀፍ ውጭ ምርጫ የለውም ምክንያቱም የእግዚአብሔር መንግስት ህግጋትን ካልጠበቁ ጋር አልሰለፍም ያለ ሰው ከመሰደድ ውጭ ምርጫ የለው ጳውሎስ ለጢሞቴዎስ ይሄንን የስደት ግብዣ ያቀርብለታል ይሄ ድንቅን ቀጥሎ እንደዚህ ይላል ጳውሎስ ጢሞቴዎስ ትኩረቱን እሱ ላይ እንዳያደርግ እንዴት ዘወር እንደሚያደርግበት እዚህ ክፍል ላይ እናያለን ታዲያ ጳውሎስ ጽናቴን ትግስቴን ትምህርቴን ካለው በኋላ አሁን እኔን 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 የሚል ቶን ስላለው ድምፀት ስላለው ሁሉን እርግፍ አድርጎ ጳውሎስን እንዳይከተለው ሁሉን እርግፍ አድርጎ ጳውሎስን ብቻ እያየ ጳውሎስ የክርስትና ማሳያ ነው ብሎ እንዳይደመድም ቀጥሎ ሁሉ የሚል ቃል ይጠቀምና አሁን አሃ የሚል ሞመንት ይፈጥርበታል በጢሞቴዎስ ውስጥ ቀጥሎ እንደዚህ ይላል በእውነት በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ነገር ግን ክፎች ሰዎችና አታላዮች እየሳቱና እያሳቱ በክፋታቸው እየባሱ ይሄዳሉ አሁንም ይደግመዋል እንደዚህ ብለው አንተ ግን ይላል በድጋሚ አንተ ግን በተማርህበትና በተረዳበት ነገር ፀንተ ኑር ከማን እንደተማርኸው ታውቃለህና ከህፃንነት ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍትን አውቀሃል ይለዋል አሁን እንግዲህ ወንድሞቼና ና እህቶቼ አባቶቼና እናቶቼ እዚች ጋር አንድ ቁልፍ ነገር እንመልከት ከቁጥር አስር ጀምሮ ጳውሎስ አንተ ግን ትምህርቴን ጽናቴን እያለ ወደ ራሱ እኔን እኔን የሚል ምልከታ ሲያሳየው ጳውሎስ ይህንን ሲናገር ጢሞቴዎስ ምልከታውን ሁሉ የክርስትና ጀማሪና ፈፃሚ ጳውሎስ እስኪመስል ድረስ ጳውሎስን ትኩር ብሎ እያየ እንዳይከተለው አንዲት ማሰሪያ ይጠቀምና ዘወር ያደርግበታል አይደለም ይሄንን መከራ የተካፈልኩት በክርስቶስ ኢየሱስ እግዚአብሔር ልመስል ስለወደድኩ ነው ይላል አንተ የምትወድ ከሆነ የዚህ ማኅበር ተቀላቃይ አባል ነ ይሏል ስለዚህ በዛ ሁሉ ስደት ውስጥ የሚያልፉት በክርስቶስ ኢየሱስ እግዚአብሔር ሊሰሙ የሚወዱ ሊከተሉ የሚወዱ ናቸው ማለት ነው ብሎ ጳውሎስ ጢሞቴዎስ ወደዚህ እንዲመጣ ይጋብዟል ከዚያ ይልቁኑ በዙሪያ የምታያቸው በክፋት ያሉ ሰዎች ሊገፉ ይችላሉ አንተ ግን ይላል በተማርህበት ነገር ጸንተኑ ከማንድ ተማርከው ታውቃል እንደውም ጥበብ የሚገኝበትን ከዛ ይሄ ጥበብ የሚገኝበት ቅዱሳት መጽሐፍ ምንድን ነው ካልን ቁጥር 16 ላይ ይቋጨዋል የዚህ ክፍል ዋና ማሳረጊያችንም ዋና ፈትለ ነገራችን ዋና ጭብጣችን ይሄ ነው የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር እስትንፋስ ያለበት ጋድ ብሪዝን የሆነ መጽሐፍ ሁሉ ቅዱሳት መጽሐፍት ያለው ማለት ነው ለትምህርት ለተክሳጽ ልብን ለማቅናት በጽድቅ ላለ ምክር ደግሞ ይጠቅመዋል ይለዋል እዚህ ጋር አራት ነገሮችን በደንብ ማንሳት ይኖርብናል ለትምህርት ለተክሳጽ ልብን ለማቅናት በጽድቅ ላለ ምክር ለዚህ ሁሉ የሚጠቅመው ማን ከተባለ ምንድን ነው ከተባለ የእግዚአብሔር እስትንፋስ ያለበት ቅዱሳት መጽሐፍት ናቸው አራቱን ነገሮች በአንድ ምሳሌ አሳይና ሀሳቤ እንጠቀልላለ የእግዚአብሔር መንፈስ ያለበት ቅዱሳት መጽሐፍት የእግዚአብሔር መንፈስ ያለበት ለትምህር ለተግሳጽ ልብን ለማቅና በጽድቅ ላለ ምክር የሚጠቅም ታዲያ ያጠቅሙ ደግሞ የእግዚአብሔር ሰው የእግዚአብሔር ሰው ማለት እንግዲህ በዚህ ክፍል መሰረት ቅዱሳን መጽሐፍት የእግዚአብሔር እስትንፋስ ያለባቸው ነው ብሎ የሚያምን ሰው የእግዚአብሔር ሰው ይባላል ታዲያ የቅዱሳት መጽሐፍት የእግዚአብሔር እስትንፋስ ያለባቸው ናቸው ብሎ የሚያምን የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር ስትንፋስ ያለበት መጽሐፍ በአራት መንገድ ይቀርጸዋል በጣም ጥሩ እንደዚህ እናስብ ይህ እኔ የቆምኩበት ፑልፒት የተሰራው ከእንጨት ነው ይህ እንጨት ደግሞ የተገኘው ከዛፍ ነው እንግዲህ ልብ በሉልኝ በአንድ ወቅት ዛፍ የነበረው ያ ተክል ተቆርጦ በሚያስፈልገው አቅጣጫ ተልጎ በሚስማር ተመቶ በማለስለሻ ለስልሶ ቁመናውን እንዲጠብቅ ተደርጎ ወደ ግራና ወደ ቀኝ እንዳይንገዳገድ አድርገው አሳምረው በመላጉስ በመቁረጥ ውስጥ በመክተፍ ውስጥ አሳልፈውት እንደዚህ ያበቁት ባለሙያዎቹ አሁን ወዴት የሄድኩ እንደሆነ ይገባችኋል ብዬ አስባለሁ የእግዚአብሔር ሰው የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ያ ዛፍ ወደዚህ አትሮኖ ሲቀየር ዘንድ ተልጎ ተቆርጦ ተስተካክሎ ተቀብቶ ወደዚህ የመጣበትን መንገድ የእግዚአብሔር ሰው በትምህርት በተክሳስ ልብን በማቅናት በጽድቅ ላለ ምክር በእግዚአብሔር ቃል ውስጥ አልፎ ተልጎ ተቆርጦ ተቀጥቅጦ ለስልሶ ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ይቀርባል ፍጹም ምንድን ነው በጎስ ምንድን ነው በጎ ለመተርጎም በጣም ቀላል ነው ለበጎ ስራ ሁሉ ማለት እግዚአብሔር ላዘጋጀው መልካም ስራ ሁሉ የተዘጋጀ ይሆናል ማለት ነው ፍጹም ማለት ለምሳሌ ፍጹም ማለት እንከኔለሽ ማለት አይደለም በዚህ አውድ ፍጹም ማለት ምን ማለት እንደሆነ አሳያለሁ ለምሳሌ ይህንን የግል ተንቀሳቃሽ ስልኬን እዚህ ፑልፒት ላይ አስቀምጨዋለው እየወደቀ ግን አደለም ለምንድን ያልወደቀው ይህንን ፑልፒት እቃ እንዲሸከም ፍጹም መስመሩን አስይዘው ስለሰሩት ነው እንደዚህ አጋድለው ሰርተውት ቢሆን ኖሮ ስልኬን እያንሸራተተ ይጥላል የእግዚአብሔር ሰው ፍጹም እና ለበጎ ስራ ሁሉ የተዘጋጀ የሆን ዘንድ ማለት እግዚአብሔር ለሚፈልገው ስራ ፋሽን እንዳደርጎ ይቀርጸዋል ማለት ነው እግዚአብሔር ቃል ከዓለም ከማህበረሰብ ከሰፈር አስተሳሰብ እያላቀቀ ለእግዚአብሔር ኪንግደም የሚሰራ ሰው አድርጎ ይቀርጸዋል ማለት ነው ፍጹም ያደርገዋል ማለት ነው ለበጎ ስራ ደግሞ ለበጎ ለቀናይቱ ስራ ያዘጋጀዋል ማለት መልካም ይህንን ካልን አራቱን ይህ የእግዚአብሔር ሰው ቅዱሳት መጽሐፍት የእግዚአብሔር ስትንፋስ ያለባቸው ብሎ የሚያምን ሰው ለበጎ ስራ ፍጹም ሆኖ ይዘጋጅ ዘንድ በአራቱ የፈርኒቸር ውጤቶች በሚሰሩበት አይነት ምሳሌ ብንወስደው በመላ በመቆረጥ በመመከር በመገሰጽ ውስጥ ውስጥ ማለፍ አለበት በትምህርት በተክሳጽ ልብን በማቅዳት በጽድቅ ምክር በሚገርም ሁኔታ አራቱም ውስጥ አንድ የጋራ የሆነ የሚያንሰላስላቸው የሚያያይዛቸው ነገር አለ እሱም እውነት ይባላል ለትምህርት እውነት ምንድን ነው ለተክሳጽ ሐሰት የሆነውን ነገር ማሳየት በግልባጩ እውነትን መግለጥ ልብን ማቅናት ወደ ቀናይቱ መስመር መመለስ ወደ እውነት መመለስ በጽድቅ ላለ ምክር በጽድቅ ሰው እንዴት እንደሚኖር ማሳየት ወይንም ጽድቅ ማለት ትክክለኛውን የህይወት አቅጣጫ መምከር ማለት ስለዚህ በትምህርት ውስጥ በተክሳጽ ልብን በማቅናት ውስጥ በጽድቅ ባለው ምክር ውስጥ በአራቱም ውስጥ አንድ የጋራ ንጥረ ነገር አላቸው ያም እውነት ይባላል እግዚአብሔር ሲያስተምር እውነት ይናገራል ሲገስጽ እውነትን ይጠቁማል ልብን ሲያቀና ወደ ቀናይቱ ወደ እውነት ይመልሳል በጽድቅ ላለ ምክር ደግሞ በእውነት ውስጥ ያቆያል ስለዚህ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ የሆን ዘንድ በዚህ በትምህርት በዶክትሪን ማለት ነው ትምህርት ማለት ነው በቅዱሳት መጽሐፍት ውስጥ ባለ ትምህርት ልብን በማቅናት ውስጥ በምክር ውስጥ በተክሳስ ውስጥ ያልፋል ማለት ነው ወንድሞቼ እናቶቼ ፍጹምና ለበጎ ስራ ሁሉ እየተዘጋጀን እንሆን ዘንድ የእግዚአብሔር እስትንፋስ ያለበት ይህ ቃል ለትምህርታችን እውነት ምን እንደሆነ እንድናውቅ ለተግሳጽ ከሳትንበት መንገድ እንድንመለስ ልብን ለማቅናት ልባችንን የሚደግፈው ማንም በሌለበት ወደ ቀናይቱ ወደ ጤናማው ስሜትና ህይወት የሚመልሰን በጽድቅ ላለ ምክር እለት ዕለት እያጠና ነው እውነትን ከሐሰት እየለየን በዚያ ምክር ውስጥ እንድንኖር የሚረዳን የእግዚአብሔር ቃል ነው የእግዚአብሔር ቃል ይህ ነው ጸጋና ሰላም ይብዛላችሁ so